ሰላም እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ማሳያችሁ ስክሪናችን ተሰብሮብን ወይ ደግሞ ስክሪናችን ዳሜጅ ሆኖ በግማሽ ሊሆን ይችላል ወይም ደግሞ እነዚህ ሆም በተኖቹ ባክ ሪሰንት እንትኑ ዳሜጅ በሚሆንበት ሰዓት እንዴት አርተን መጠቀም እንደምንችል ነው። ስክሪኑን በግማሽ ጎን ሊሆን ይችላል ወይም ደግሞ በከፊል ሁኔታ ዳሜጅ ሲሆንብን እንዴት ነው ያንን አክሰስ የምናገኘው የሚለው ነው ዛሬ ማሳያችሁ። የመጀመሪያው ኢዚ ተች ነው። ያው ኢዚ ተች እንግዲህ ኢዚ ተች ሲከፍት እንደዚህ ነው። ከዛ ፐርሚሽን ጠይቃችኋል። ፐርሚሽኑን ግራንት ታደርጉታላችሁ ማለት ነው። ከዚህ ጋር ሶስት ሰረዘረዟ ሜኑን እንነካታለን። ከዚህ ጋር ፓነል ሴቲንግ የሚል አለ። ፓነል ሴቲንግ ላይ እንገባለን። ከዛ በመቀጠል እኛ የፈለግነውን ከስተማይዝ እናደርጋለን ማለት ነው። አሁን ለምሳሌ እንደምታዩት ከሆነ ባትሪ ዲስፕሌይ አለ፣ ሎክ ስክሪን አለ፣ ባክ አለ፣ ፌቨራይት አለ፣ ሴቲንግ፣ ክሊን ካች፣ ሆም፣ ሜኑ አለ። እዚህ ባዶ ቦታ መሀሉ ላይ ነው ተናኩትና እናንተ የፈለጋችሁትን ታስገባላችሁ። እዛ ጋር የሌለ ነገር ማለት ነው። እስቲ ሎክ ስክሪን አለ። ኦኬ ሎክ ስክሪን አለ። ያ ማለት የሌለው ክሊን ሜሞሪ ካች ነው ማለት ነው። እሺ ክሊን ሜሞሪ ካች አስገባው። ሰከንድ ላይ ትመጣላችሁ። ሰከንዱ ላይም እንደዚሁ የፈለጋችሁትን ታስተካክላላችሁ ማለት ነው። ሌላው ነገር ሴቲንግ ነው። ሴቲንጉን በእንደዚህ አይነት መልኩ ታዩትና እሺ አሁን ሶስት ሰረዘረሷ ሜኑን እንነካና እዚህ ጋር ሴቲንግ የሚለውን እንነካለን። ከዚህ ጋር የመጀመሪያው ኢዚ ተች ኢነብል የሚለውን እንነካዋለን። በይሳ እዚህ ጋር እንደምታዩት መጣች ማለት ነው። እስቲ እናጥፋው። ያው ጠፋ። ስለዚህ ይሄንን እናበረዋለን። አውቶ ላውንች፣ ይሄ ደግሞ አውቶ ላውንች ማለት ልክ ሞባይላችን ሪቡት ስናደርግ ወይም ደግሞ አጥፍተን ስናበራው ራሱ ላውንች እንዲሆን እንዲንቀሳቀስ አፕሊኬሽኑ ነው። ሌላው ደግሞ እዚህ ጋር ደግሞ ሃይድ ዌይን ስክሪን ኦፍ፣ ይሄ ደግሞ ምንድነው ስክሪናችን ኦፍ በምናደርግበት ሰዓት ቺኛዋ የቲ ፖይንቷ ሃይድ እንድትደበቅ ነው። አይ እኛ ከፈለግን እናበረዋለን፣ ካልፈለግን ደግሞ እናጠፋዋለን ማለት ነው። ሌላው እንግዲህ እዚህ ጋር ዲስፕሌይ ሴቲንግ ነው። ዲስፕሌይ ሴቲንግ ላይ እንገባለን። እቺ ማለት ነው ሳይዟን አሳነስኳት ወይስ ጨምራት፣ እናንተ በፈለጋችሁት ሳይዝ መጠን መጨመር መቀነስ ይችላላችሁ። እዚህ ጋር እንደምታዩት ደግሞ አልፋ ነው። ምን ማለት ነው? እንዲደምቅና በጣም ደግሞ ስስ እንዲሆን ማለት ነው ቀለሙ። ይሄን ደማቅ አድርጉት በደንብ እንዲታያችሁ። አኒሜሽን ስፒዱ ምን ያህል ይሆንላችሁ ነው? ኪክ ፈጣን ቢሆን አሪፍ ነው። ስለዚህ በእንደዚህ አይነት መልኩ ከፈለግን ትልቅ እናደርገዋለን፣ ከፈለግን ደግሞ መሀከል ላይ እናደርገውና ባክ እንለዋለን ማለት ነው። እሺ ሌላው ደግሞ ሎክ ስክሪን ታይፕ ነው። ኖርማል ሎክ ላይ አድርግላችሁ ወይስ ሩት በሆነ ሜትድ ስልካችንን ሎክ ያርግልን ነው? አይ ኖርማል ሎክ ያርግልን ብለን እንተዋለን እሱ ማለት ነው። እንግዲህ እሺ አንደኛው ኢዚ ተች አፕሊኬሽን ነው። ሁለተኛው ይሄኛው ኢዚ ተች ምንድነው የሚያገለግላችሁ? ስክሪናችሁ ዳሜጅ ለሆነና ሆም በተን እዚህ ጋር አልሰራ ላላችሁ ነው። በተጨማሪ ደግሞ ከዚህ አፕሊኬሽን ውጪ ደግሞ እዚህ ጋር ባክ በተን አለች። ሁለቱንም እንደ አማራጭ መጠቀም ትችላላችሁ። ከፈለጋችሁ ኢዚ ተች መጠቀም ትችላላችሁ፣ ከፈለጋችሁ ባክ በተን ማለት ነው። እሺ እዚህ ጋር ቱ ሴት አፕ እንለዋለን። ፐርሚሽን ፈልጎ ነው። እዚህ ጋር ባክ በተን ላይ እንመጣና እቺን ኦን እናደርጋታለን። ኦኬ ባክ አርተን እንመለሳለን ማለት ነው። በይሳት እንደዚህ አይነት ዲስፕሌይ ያመጣልናል። ምንድነው ኮመን ሴቲንጎች ኢኔብል ባክ በተን ይኖረው። እንደምታዩት ቫይብሬት ያድርጉ ሲናካ ከፈለጋችሁ ቫይብሬት እንዲያደርግ ከፈለጋችሁ እንዲያደርግ ማለት ትችላላችሁ። አታችድ ቱ ስክሪን ኤድጅ፣ ከስክሪን ኤድጁ ጋር ጥጉ ላይ አታችድ ይሁን ተጣብቆ እዛው ይቆይ ነው። ከፈለጋችሁ አያችሁ መሀል ላይ መጥቶት ማለት ነው። አታችድ ቱ ስክሪን ኤድጅ ግን ካልኩት ይሄው ጥግ ላይ ይሆናል ማለት ነው። በእንደዚህ አይነት መልኩ መጠቀም ትችላላችሁ። ሎክ ፖዚሽን እንዳይቀያየር ይሄን ቦታውን ሎክ አድርጉት፣ ቆልፉት። እሺ አያችሁ አሁን ማንቀሳቀስ አልችልም ማለት ነው። ፖዚሽኑ ማንቀሳቀስ ይሄን አላጥፋው። አሁን ያው ማንቀሳቀስ እንዳይፈልኩ ይችላል ማለት ነው። እሺ በተን ስታይሉ ምን ይሁን? ባክ፣ ሆም እና ሪሰንት ነው የፈለጋችሁት። አይኔ የፈለኩት ሆሙን ብቻ ነው ካላችሁ ሆሙና ሪሰንቱ ይመጣላችኋል። አይኔ የፈለኩት ደግሞ ሆሙን ብቻ ነው ካላችሁ ቺ 0 ፖይንቷ ብቻ ትመጣለች ማለት ነው። አይ እኔ ደግሞ የፈለኩት ባኩና ሆሙን ብቻ ነው ሪሰንቱን አልፈልግም ካላችሁ በእንደዚህ አይነት መልኩ ይመጣላችኋል ማለት ነው። እሺ ሌላው ደግሞ እዚህ ጋር ሆሪዞንታል እና ቨርቲካል ነው። ቨርቲካል ወደ ላይ ይቀመጥ ወይስ ሆሪዞንታል ነው? ይሄኛው የኦሪየንቴሽን ሴቲንግ ደግሞ እናንተ ደስ እንዳላችሁ ነው። ሆሪዞንታል አረታችሁ እዚህ ስር ማድረግ ትችላላችሁ። ያው አሁን አሪፍ ነው።
ሌላው እንግዲህ እዚህ ጋር የበተን ሳይዙ ነው። በተን ሳይዙ በጨመራችሁ ቁጥር ትልቅ ይሆናል፣ በቀነሳችሁ ቁጥር ደግሞ ትንሽ እየሆነ ይመጣል ማለት ነው። እናንተ መካከል እዚህ ላይ አድርጉት። ሌላው ደግሞ ሜርጂን ነው። እያንዳንዱ ትልቅ ሳይዝ እንዲኖረውና ትንሽ ሳይዝ እንዲኖረው ነው። እናንተ ይሄንንም መካከለኛ አድርጉት። በእንደዚህ አይነት መልኩ እንግዲህ ከለሩን እዚህ ጋር መለዋወጥ ትችላላችሁ። ሞባይላችሁ የሆም በተኑ እዚህ ጋር ባክ በተኑ ሆም በተኑ ሪሰንት በተኑ እምቢ ብሏችሁ ዳሚ ሲሆን ሲበላሽባችሁ እቺ ኢዚ ተቿን ደግሞ እንደምታዩት ከሆነ ትነኳትና ባክ ማለት ትችላላችሁ። ክሊን ካች ሴቲንግ ሆም ላይ ባንድ መምጣት ትችላላችሁ። ሜኑ አለ። ወደ ጎን ስታደርጉት እንደገና የፈለጋችሁትን ሴቲንግ ውስጥ እናንተ አዳርታችሁ መጠቀም ትችላላችሁ ማለት ነው። በእንደዚህ አይነት መልኩ እንግዲህ አንድ ሞባይል በሆነ ብልሽት ዳሜጅ በሚሆንበት ሰዓት በዚህ መጠቀም እንችላለን ማለት ነው። ላይክ፣ ሰብስክራይብ፣ ኮሜንት ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።